አገራችንን ኢትዮጵያን እንደ መደበኛ ስራው የያዘው ስራ የሌለው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማምሻውን ለሁለተኛ ጊዜ በኢትዮጵያ ጉዳይ ላይ እመክራለሁ ብሎ በፕራይቬት ሚቲንግ ለብቻና አስገዳጅነት የሌለው ስብሰባ ቢቀመጥም ስብሰባው ያለ አንዳች ስምምነትና ውጤት ተበትኗል። ኢትዮጵያንም በፍቅር እንጂ በሴራ ዱለታና በኃይል ፈጽሞ ማሸነፍ አይቻልም። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን በአሁን ሰዓት ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን እኚሁ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን ላይክና ሼር እንዲሁም በኮመንት ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በጀግናው የመከላከያ ሰራዊታችን የሚመራው ጦር ግስጋሴ አሁንም ቀጥሏል። በጭንቀት ውስጥም የሚገኘውና ወዴት እንደሚሄድ እንኳን የማያውቀው የወያኔ ታጣቂ ወደ አባያዲ መስመር እየፈረጠጠ እንደሚገኝ የነአውድ ወታደራዊ ምንጮች ገልጸዋል። ዳሩ ግን ምን ያደርጋል? ጀግናዋ በላይነሽ አመዴ እየተከታተለች ጉድ እያደረገቻቸው ትገኛለች። በላይነሽ አመዴም በርካታ የጁንታውን ጀሌ ዶግ አመድ ከማድረጓ በላይ ምሽት ላይ አራት መድፎችን ላንቃቸውን ዘግታለች። የጁንታውም ታጣቂ በቴስታ ሰማዩን እስኪገጭ ድረስ በተንቤን ለቅሶና እሪታውን እያቀለጠ በመፈርጠጥ ላይ ይገኛል። በላይነሽ አመዴም እየተከታተለችም ነው። ነገሩ ስትሮጥ ስትከተል እንዲሉት አይነት ነው። አዳሩን በዚሁ መስመር በላይነሽ አመዴም እየተከተለች ትገኛለች። ነገሩም ስትሮጥ ስትከተላት እንዲሉት አይነት ነው። አዳሩንም በዚሁ መስመር ወያኔ ከነከባድ መሳሪያው እየጋየ እንደሚገኝም ነው የናኦድ የመረጃ ምንጮች የገለጹት። ይህም በእንዲሁ እንዳለ በተጨማሪም መረጃም ደግሞ በመከላከያ ሰራዊት በሚመራው ጥምር ጦር ወገቡ እየተሰባበረ ያለው የአሸባሪው የህወሓት ቡድን በተለያዩ የጦር ግንባሮች እየፈረጠጠም ይገኛል። በዚህም የተደናገጡት የጁንታው ከፍተኛ መሪዎች ማምሻውን በድጋሚ ለመላው የትግራይ ህዝብ የክተት ጥሪ ከመቀሌ አስተላልፈዋል። እንደሚታወቀው ከዚህ ቀደምም በተደጋጋሚ የክተት ጥሪ አዋጅ ማወጃቸው የሚታወቅም ነው። በድጋሚ ደግሞ ምሽት ላይ የክተት ጥሪ ማስተላለፋቸው የሚያሳየው ህዝቡ የክተት ጥሪውን አለመቀበሉን ነው። ከዚህም ጋር በተገናኘም የናኦድ የመረጃ ምንጮች እንደገለጹት ከሆነ መቀሌን ጨምሮ በተለያዩ አካባቢዎች በርካታ ሰዎች በህወሓት ታጣቂ እየታፈሱ እየተወሰዱ እንደሚገኝም ነው የደረሰን መረጃ የሚያሳየው። ከአላማጣ ወደ መሆኒ መስመር ከጃሮታ በስተቀኝ ያለው ጊሶበር ተራራ ላይ ማምሻውን ከፍተኛ ውጊያ ሲደረግ ካደረ በኋላ ማለዳ ላይ ይህንን ተራራ ጥምር ጦሩ እንደተቆጣጠረው የናኦድ የወታደራዊ ምንጮች አረጋግጠዋል። ከዚህም አልፎ ባላ የምትባል ከተማ አለች። ይቺን ከተማ ለመያዝም ጥምር ጦሩ እየተዋደቀ እንደሚገኝም አረጋግጫለሁ። ከዚህም በተጨማሪ በአላማጣና በጨረጨር መሃል ባንዲራ የምትባል አነስተኛ ከተማ ነፃ መውጣቷንም የናኦድ የወታደራዊ የመረጃ ምንጮች ይህንን መረጃ ከደቂቃዎች በፊት አጋርተውናል። የቴድሮስ አዳኑም ጉዳይ ለተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መተላለፉ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር የሆነው ቴድሮስ አዳኑም ከተመድ መርህና አሰራር ውጭ በኢትዮጵያ ላይ እያደረገው ያለውን ያልተገባ ስም የማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ሥራ አስፈጻሚ ቦርድ የቀረበው ክስ በተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ሥራ አስፈጻሚ ቦርድ የተገኘው መረጃ አረጋግጧል። የዓለም ጤና ድርጅት ዋና ዳይሬክተር የተመድን ስነ ምግባርና የአሰራር ደንብ በመጣስ በማኅበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧም ይታወቃል። ቴድሮስ አዳኑም
የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር የሚያሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያ ገጾች ላይ በቀላሉ ስለሚገኝ የተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎቹን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር እንደሌለውም ነው የተገለጸው። ጋዜጠኛ ተመስገን ደሳለኝ በሁለት ክሶች በአብላጫ ድምጽ ነጻ የተባለ ሲሆን በሶስተኛው ክስ እንዲከላከል በየን እንደተሰጠው ተረጋገጠ። በየኑንም የሰጠው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ነው። የፍትህ መጽሔት ማኔጂንግ ዳይሬክተር በሆነው በጋዜጠኛ ተመስገን ላይ የቀረበው የመጀመሪያው ክስ ወታደራዊ ሚስጥርን በመግለጽ በሚል የተከሰሰ ሲሆን ሁለተኛ ክስ ላይ ደግሞ የሐሰት ወይንም የሚያደናግር መረጃ አሰራጭቷል የሚልም ነው። አቃቢ ህግም ይህንን በተመለከተ በኤፍድሪ የወንጀል ህግ ከሰፈረው ድንጋጌ ውስጥ ወታደሮች ከስነ ስርዓት ውጭ እንዲሆኑ እንዳይታዘዙ ለማነሳሳት ወይንም በህዝቡ መካከል አለመረጋጋትና ሁከት እንዲነሳ ለማበረታታት በማሰብ የሐሰት ወሬዎችን መንዛትና ማሰራጨት የሚለውን ወንጀል አቅርቦበት የነበረም ሲሆን በትላንትናው ዕለት ቀጠሮ በዚሁ ክስ በአንድ ዳኛ የሐሳብ ልዩነት በሁለት ዳኞች አብላጫ ድምጽ ነጻ ተብሏል። በሶስተኛ ክስ ማለትም መገፋፋትና ግዙፍ ያልሆነ የማሰናዳት የወንጀል ተግባር ፈጽሟል ተብሎ ቀርቦበት የነበረውን የወንጀል ህግ አንቀጽ ላይ ሰፍሮ የነበረው በመገናኛ አዋጅ ተቀይሮ እንዲከላከል በአብላጫ ድምጽ ብይን ተሰጥቷል። አንደኛው ዳኛ በሶስቱም ክሶች ሊከላከል ይገባል የሚል የልዩነት ሐሳብ ነበራቸው። ፍርድ ቤቱም ተከላከል በተባለበት በሶስተኛ ክስ ላይ የተከሳሽ የመከላከያ ማስረጃ ለመስማት ለህዳር 2 ቀንና ለህዳር 5 ቀን 2015 ዓ.ም ምረት ተለዋጭ ቀጠሮ እንደተሰጠም ነው በአጠቃላይ ለማወቅ የተቻለው። ኦሮሚያ ክልል ከአንድ ሺህ ሰው በላይ የሸኔ አባላት ተገለዋል። በሁለት ውስጥ በብዙ ሺህ ተማርከዋል። በጣም ሲግኒፊካንት የሚባል ውጤታማ ስራ አንድ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሻባብና ኮንትሮባንድም ተሰርቷል። በድምሩ የገመገም ነው። በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ ሰላም የማስከበር ህግ የማስከበር ስራችን ውጤት እያመጣ ነው የሚገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይህን ክብራቶ ክርስቲያን ከተቻለ ሄዶ ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄዶ ቢያወያዩ። እውነቴን ነው፣ ሰሞኑን ጠፍተዋል የሚል አሜቶች ሰምቼ ነው። ቢያወያዩ ይሰሙታል፣ ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክብራቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ፣ ከተቻለ ሰላም ነው የሚሻል፣ ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው። እና በሰላም የሚመጣ ነገር ካለ ከደስታ በላይ ምን ያደርግልናል? እኛ ገንዘብ እኮ የሚወጣው ከህይወት ብቻ ሳይሆን ከትንሿ ነገር ጀምሮ ኪሳራ ነው፣ አስፈላጊ አይደለም። ግን ሰላሙን ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከአምስት ሺህ በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከአምስት ሺህ በላይ በዚች ሁለት ወር ውስጥ ልክ ለተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል።
እርሶ እንዳሉት በሰላም ከመከርን በኋላ አልሳካ ሲል ብቻኛ ኃይል የመጠቀም ስልጣን ያለው መንግስት ነው። ለዛ ደግሞ አቅም አለው። አቅም እንደሌለው ሆኖ የታየበት ዋናው ምክንያት ዲሞክራሲውን بنለማመድ የሚል ፍላጎት ስላለ ነው። ያም ሆኖ የፌደራል ስርዓት ስርዓታችንን በደንብ መገንዘብ ጥሩ ነው። እያንዳንዱ ኦፕሬሽን በአማራ ክልል የተካሄደ ኦፕሬሽን 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌደራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው። የሚሳተፈው የአማራ ልዩ ኃይል። እኛ ያደረግነው በሴኩሪቲ ካውንስል ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት የሴኩሪቲ ካውንስል አባላት ግን በየክልሉ ቴክኒካል ድጋፍ ስጡ ብለን የሚያደናቅ ሰዎች አሉ። መረጃ ድጋፍ ሜይሊ እነሱ ይመራው ግን ፕሬዝዳንቱ ነው። አማራም ኦሮሚያም ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ፌደራል አንዳንዴ ሰው ታፍኗል ምናምን ሲባልም ህጋዊ የማስተር ስልጣን ያላቸው አስፈጻሚም የህግ ተርጓሚም አካላት በየክልሉ እንዳሉ ሰው አይገነዘብም። በየክልሉ ህግ አስፈጻሚ ያለ፣ ህግ አውጪ ያለ፣ ህግ ተርጓሚ ያለ፣ ህጋዊ ኮንስቲቱሽናል የሆነ የማስተር የመጠየቅ መብት ያለው። በዚህ ምክንያት አማራ ክልል ተደረገው ኦፕሬሽን በዝርዝር ሪፖርት መቅረብ ያለበት የአማራ ክልል ምክር ቤት ሲቀርብ ተወካዮች ህዝብ አነጋግረው ሪፖርቱን አጥበው መነጋገር አለባቸው። እኔ ባልመራው ኦፕሬሽን በዝርዝር ይሄን ነው ያንም ብሎ አይደለም። ሪፖርት ሰምቻለሁ፣ ቅር ሰምቻለሁ፣ ሁኔታውን አቃለሁ። ግን ልክ አይነ ተደርጎ የቀረበው ስተት ነው። እና አንደኛ ኦፕሬሽኑ ሎካል መሆኑ ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። ይሄ እንደተጠበቀ ሆኖ በስንዴ ማሳ ስንዴ ብቻ ሳይሆን እንክርዳድ፣ በብልጽግና ሐሳብ ውስጥ አበልጻጊ ብቻ ሳይሆን ሌቦች እንዳሉት ሁሉ በሚያኮራስም በሚያኮራ እና ሁላችንን መካፈት በሚገባስም ሌሎች መጠቀም ፈልገዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ የምገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም አርጓል ያደርጋል።